እየተሰራ ነው ለማውቅ ምን እየተሰራ ነው ለማውቅ ሰፊ ስራ ስለሆነ የአውቶቡስ ሎሉ የታክሲ ማንኛውም ተሽከርካሪ ተርሚናል ነው ይሄ የትራንስፖርት አገልግሎት የሚለየው ምንድነው ቤት ላይ ዶቁ መዝናኛ ነው ይሄ ላይው መዝናኛ ይሆናል ግራውንድ ቤዝመንቱ ግራውንዱ ተርሚናል ነው ሁለት ሁለት ቤዝመንት ቤዝመንት ሁለት አለ ኦኬ እሺ አመሰግናለሁ ಬರೀ ಸೇಫ್ ಅಂದೆ ಅಲ್ಲೇ ಮಾಡ್ರಿ
ስራ ለምንድን ነው የሚነሳው? ለምንድን ነው የሚነሳው አልኩኝ። ይቀየራል። ይሄ በሙሉ አንድ ሰው ተባረው እንጂ የተሰነጣጠቁት ለመቀየር። ኦኬ። Thank you.
ጎን ምናምን ነው ምራል
ፎቶ ኮን ኮሪደር እናታለን